አገራዊ ምርጫ ሲቀራረብ የህዝቡ ችግር መባባሱ ቀጥሏል። የኢትዮጵያ ህዝብ ለረጅም አመታት በተለያዩ ገዢዎች ስር ሆኖ ያሳለፋቸው አስከፊ ጸረ ዲሞክራሲያዊ አገዛዞች አሁን የምናያቸው ኋላ ቀርነት ዘርፈ ብዙ አስከፊ ችግሮች ዋናው ምንጩና መሰረቱ ነው። የሀገራችን ህዝቦች በየጊዜው በላያቸው ላይ ሲደርስባቸው ከነበረው ብሔራዊና መደባዊ ጭቆና ግፍ ስደትና መከራ ለመላቀቅ ብለው በገዢዎች ላይ ያካሄዱትን መራራ ትግልና የህይወት መስዋዕትነት ከፍሎ ጣላቶቹን ቢያንበረክክም የድል ጉዳይ ሆኖ ግን ስልጣን ላይ ያለው ጸረ ህዝብ ስርዓት የሁሉንም ነገሮች ወደ ጎን በመተው በራሱ ጥቅም አዙሪት ብቻ እየተሽከረከረ በፊት ከነበሩት አምባገነናዊ ተግባሮች በከፋ መልኩ ወደ ባሰ መንገድ አሽጋግሮታል። የዚሁ ስርዓት ብልሹ አካሄድና አፋኝ ተግባሮች ተዘርዝረው የሚያልቁ ባይሆኑ በተለይ በአሁኑ ሰዓት አስመሳይ ሀገራዊ ምርጫ ለማካሄድ ዝግጅት እየተደረገ ባለበት ወቅት በመላው ሀገራችን ክፍል እየተፈጸሙ ካሉ በደሎች ጥቂቶቹን ለመግለጽ ያህል ባለፈው ሳምንት በኦሮሚያ ክልል በሻምቦና ነቀምት ከተማ ውስጥ የሚኖር ህዝብ በኦዴድ ኢህአዴግ ላይ ያለውን ጥላቻ ከተቃዋሚዎች ጋር ተባብሮ ሰላማዊ ሰልፍና ስብሰባዎች እንዲያካሄድ በስርዓቱ መታገዱን ተከትሎ ህዝቡ በተቃዋሚዎች የተበተነውን ፓምፕሌት ይዘታቸውን አንብቦ በመረዳት አይዟችሁ ከጎናችሁ ነን በማለት ሞራላዊ ድጋፉን መስጠቱ፣ በሁሉም የትግራይ አካባቢዎች በተለይ በትግራይ ሰሜናዊ ምዕራብ ዞን የሚገኘውን ህዝብ በስርዓቱ የፖሊስና የደህንነት አባላት ከማንኛውም ፖለቲካዊ እንቅስቃሴ ነፃ ሆነው ያሉ የህወሓት አባላት ስላልሆኑ ብቻ የትጥቅ ትግል ከሚያካሄደው ትህዴን ጋር ስለምትተባበሩ ነው በምናካሄደው ስብሰባ ላይ የማትሳተፉት በማለት በተለየ ሁኔታ እያሰቃያቸው እንደሆኑና ንጹሃን ወገኖችን አስረው ትህዴን ጋር እየተባበርን ነን ብላችሁ በህዝቡ ፊት ተናገሩ ብለው በላያቸው ላይ ስቃይ ቢያደርሱባቸውም የነዚህ ተበዳዮች መልስ ግን የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን አባሎች ስላልሆን አንናገርም የሚል መልስ መስጠታቸው፣ በአፋርና ሶማሌ ክልል ውስጥ የሚገኙና ለረጅም ጊዜ በመሬት ይገባኛል ጥያቄ ሲነታረኩ የቆዩና የሁለቱም ህዝብ ወገኖች የኢህአዴግ ስርዓት ፍትሃዊ ባልሆነ መንገድና የክልሎችን ህዝብ በማያምኑበት መንገድ ገዳማይቱ፣ እንድሮና አዳይቱ የተባሉ በኢሳ ጎሳ ስር የቆየውን አካባቢ ወደ አፋር ክልል መወሰኑ፣ በአፋር ክልል አጥቶት የነበረውን ህዝባዊ ተቀባይነት ለማጠናከር ታስቦ የተደረገ መላ ነው በሚል በሁለቱም ህዝቦች መካከል እስከ ደም መፋሰስ ግጭት መድረሱ፣ በአዲስ አበባ ከተማ ውስጥ ስርዓቱን በመቃወም የተካሄደውን ሰላማዊ ሰልፍ ተከትሎ ህዳር 28 2007 ዓ.ም በርካታ ንጹሃን ወገኖች በፌደራል ፖሊስ መታሰራቸውና የመታሰራቸው ምክንያትም በተካሄደው ሰላማዊ ሰልፍ ላይ በፌስቡክና በሌሎችም ድረገጾች ግንቦት 7 እንዲያቀነባብረው እናንተ እዚህ ሆናችሁ ስለምትተባበሯቸው ነው በሚል ምክንያት እንደሆነና ነገር ግን ሀቁ በሰማያዊ ፓርቲ የተዘጋጀ መሆኑ፣ በትግራይና በአማራ መካከል የሚገኙ ግጨው፣ ማርዘነብ፣ ማይ እንጓን በተባሉ አካባቢ በመሬት ይገባኛል ጥያቄ ግጭቶች እየተከሰቱ መቆየታቸውና ይህንን በህዝብ ውስጥ የቆየውን ግጭት ለመፍታት ብለው ወደ ቦታው የተንቀሳቀሱ ባለስልጣኖች ያቀረቡት ሐሳብ ተቀባይነት እንዳላገኘ፣ በዚህ ጉዳይ የተነሳም ቀደም ሲል በፌደራል ፖሊስና በአካባቢው አርሶ አደሮች በተነሳው ግጭት የፖሊስ አባላት እንደተገደሉና አሁንም ቢሆን የተሰጠውን ፍትሐዊነት የሌለው ውሳኔ ህዝቡ ስላልተቀበለው እናንተ እኛን ልታስታርቁን ሳይሆን ይባሱን ልታጋጩን የመጣችሁት በሚል የማግባቢያ ሐሳቡን እንዳልተቀበሉት ወዘተ በአገራችን ውስጥ እየተፈጸሙ ከሚገኙ የመልካም አስተዳደር እጦት መነሻ ያደረገ አስመሳይ ሀገራዊ ምርጫ እየተቀራረበ ባለበት ጊዜ በህዝቡ ላይ እየደረሱ ካሉ መጠነ ሰፊ ችግሮች ከብዙዎቹ ጥቂቶቹ ናቸው። የወያኔ ኢህአዴግ ስርዓት የምርጫው ቀን በሚቀራረብበት ሰዓት ህዝቡንና የዓለምን ማህበረሰብ ለማደናገር ሲል በተግባር ላይ የማይውሉ መሰሪ ቃላቶችን እየተጠቀሙ መምጣቱ ባለፉት አራት ምርጫዎች ተስተውሏል። እንደ መንግስት መስራት የሚገባውን መሰረተ ልማት በምርጫው ዜማ ላይ እንዲታዩና ለፕሮፖጋንዳ ፍጆታ እንዲውሉ እያደረገ መቆየቱና አሁንም ቢሆን ይህንን ተግባር በሰፊው እየተጠቀመበት መሆኑን በተለይ ከላይ ለመግለጽ እንደሞከር ነው የአንድ አካባቢ ህዝብ ለመያዝ ተብሎ ሌላኛውን የሚበድል መንገድ የሚካሄደው ፍትሐዊነት የጎደለው አሰራር
ህዝብን ያስተዳደርኩ ነኝ ከሚል መንግስት የሚጠበቅ አይደለም። ስለዚህ ይስራት ያራመደው የሚገኘው አጠቃላይ እንቅስቃሴ የስልጣኑን እድሜ የሚያራዝምበት የሂሳብ ስሌት ውስጥ በመግባት እንጂ የህዝቡን ጥቅም መነሻ ማድረግ እንዳልሆነ ተረድተን በህዝቡ እየደረሰ ያለውን ተደራራቢ ችግር ኮዲሁ በማስተዋል እንዲካሄድ በታሰበው አስመሳይ ምርጫ ላይ ተቃውሟችንን ማጠናከር ይገባናል።